ህገ መንግስቱን አጎንብሰን ያዘቀምን ሰዎች ነን። ኃይለ ማርያምን አይተዋል። ስለዚህ ለምን ዜጎች በየቦታው የሚሞቱት? ሰው በየቦታው ነው የሚሞት የለበት። ወላይታ በየቦታው ሌላውን ብሔር እንደዛው እየሞተ ነው። ዜጎች ሞት ይቁም። ዜጎች አይፈናቀሉ። ሰው ይፈናቀላል። አፈናቃዩ በህግ ሲጠየቅ አታይም። ማን ያፈናቀለው? እሺ ይሁን ሁሉ ሚሊዮን ህዝብ ድርቅ ገብቶ አይደለም ሊኖ ወይ ሰው ሰራሽ በሽታ የውጭ ወራሪ አልመጣብን ማለት ይሄ ሁሉ ሚሊዮን እርስ በርስ ነው የተፈናቀለው። ህዝቡ በምንድን ነው የተፈናቀለው? ማን ያፈናቀለው? ለምንድን ነው ያፈናቀለው? የገደለው በህግ ማይጠየቅ ልክ ነው። ለውጥ አለ ኢትዮጵያ ውስጥ አንክድም። እርግጥ ነው በፊት እና ያለን እኮ አንድና የሆነ ቦታ ኮሽታ ሲፈጠር ዳታ ይዘጋል። አሁን ግን ይሁን እንደፈለገ ይሆን። ይሄ ለውጥ ነው ለኔ አቃል። በየቦታው ግን ዞረን መስራት አልቻለም። ይኸው ስራ ፈትቼ ነው ያለሁት። ጅቡቲ ነው የምሰራው፣ ግን እንዴት ልስራ? መተማ ታፍኜ ነበር። ስለዚህ ዜጎች በየቦታው አይሙቱ፣ አፈናቃዮች በህግ ይጠየቁ። የለውጥ እንቅስቃሴው ሁላችንንም ተጠቃሚ አድርገን ነው የምንለው። ለውጡ ቡዳ የበላው ሰው ሮጦ በዛፍ አካባቢ ደርስና ወደኋላ እንደሚመለስ ወደኋላ እንዳይመለስ ሁላችንንም ተጠቃሚ አድርገን ነው። የወላይታ ህዝበ ክልል የመደራጀት መብት በተለያዩ ጊዜያት እየጠየቀ የቆየ ቢሆንም ያለ በቂ ምክንያት በክልል የመደራጀት መብት አጥቶ ቆይቷል። በዛሬው ቀን በሰላማዊ ሰልፍ የምንጠይቀው የወላይታ ራስን በራስ የማስተዳደር ጥያቄ በቅርብ ጊዜ የበቀለ ሳይሆን የ125 ዓመታትን ያስቆጠረ የዘመናት የህዝብ ጥያቄ ነው። ይህንን ጥያቄ የወላይታ ህዝብ በሁሉም ቀበሌያት ከሊጫ አዋቂ እስከ አዋቂ ሰፊ ውይይት ካደረገ በኋላ በኢፌዴሪ ህገ መንግስት አንቀጽ 42 ንዑስ አንቀጽ 2 እና አንቀጽ 47 ንዑስ አንቀጽ 3 አለቷ በተደነገገው መሰረት የወላይታ ዞን ምክር ቤት በአራተኛው ዙር 6ኛ የስራ ዘመን አንደኛ አስቸኳይ ጉባኤ በሙሉ ድምፅ አጽድቆ ወደ ክልል ምክር ቤት የተላከ ቢሆንም በጊዜ ተወስኖ ወደ ቀጣይ ሂደት ሳይሸጋገር ቆይቷል። በመሆኑም ዛሬ በሰላማዊ ሰልፍ የቀረበው ጥያቄ የመላው ወላይታ ህዝብ ህገ መንግስታዊ ጥያቄ ስለሆነ በአፋጣኝ ምላሽ እንዲያገኝ የህዝቡን አደራ በመቀበል ለሚመለከታቸው የመንግስት አካላት ለማድረስ ከወትሮ ይልቅ ለመስራት ጥረት እናደርጋለን።